ሰላም ጤና ይስጥልን እንደምናችሁ የዩቲዩብ ተከታታዮቼ ዛሬ አሪፍ ቪዲዮ ይዤ መጥቻለሁ እንድትከታተሉኝ እጋብዛችኋለሁ። በርሱ እንደተመለከታችሁት ዛሬ ስለ ሃኪንግ አይነቶች እናያለን። አሁን ላይ በጣም ሃኪንግ እየባሰበት የመጣበት ነገር ነው። የሰው መረጃ መስረቅ ምን ማለት በቃ አሁን በጣም የተለመደ ነገር ስለሆነ ጥንቃቄ እንድታደርጉ አሁን ላይ ደግሞ ምን አይነት ቴክኒኮችን ተጠቅመው ሃክ እንደሚያደርጉ አሳያችኋለሁ። ለዛሬ 8 የሃኪንግ አይነቶችን አሳያችኋለሁ። የመጀመሪያው ፊሺንግ የሚባለው ፊሺንግ አሁን ላይ በጣም አንደኛ ደረጃ ላይ ያለው ነው። ያ ምንድነው የሚሰሩበት ሊንኮችን እየላኩ አካውንታችንን የተለያዩ መረጃዎችን ይሰርቁብናልና ፊሺንግ አሁን ላይ በጣም የተለመደ አንደኛ ደረጃ ላይ ያለው ፊሺንግ ነው። ከዛ መጠንቀቅ አለብን። ለምሳሌ አጓጊ ነገሮችን ይልኩልናል። አጓጊ ነገሮችን እዚህ ላይ ሬጂስተር ያርጉ እንደዚህ ያርጉ ምናምን ሲባል ሰው ጓግቶ አገኘውት ብሎ ሲገባ ቀጥታ መረጃው እነሱ እጅ ላይ ይገባል ማለት ነው። ምንም አይነት እናንተ ከማታቁት ሊንክ ቢላክላችሁ ምንም አይነት ነገር ውስጥ ኢሜይላችሁና ፓስወርዳችሁን ማስገባት የለባችሁም። ይሄን ማረጋገጥ አለባችሁ። ለምሳሌ አንዳንድ ነገሮችን ስትመክሩ ትክክለኛ ኢሜይል ማስገባት የለባችሁም። ለምሳሌ ዌብሳይቶች ላይ ስትገቡ ኢሜይል መጀመሪያ ላይ አስገቡ። ከዛ ፓስወርድ ሲባል የራሳችሁን ትክክለኛ ኢሜይል እንዳታስገቡ። ለዛ አይነት ነገር የምትጠቀሙትን ሌላ ኢሜይል ማዘጋጀት አለባችሁ። አሁን ላይ እየበረታ ያለው በጣም እየበዛበት ያለው ሐሰተኛ ዌብሳይቶች በጣም ይበዛሉ። ዌብሳይቶች በጣም ስላሉ እኛ እናቅም እንጂ ኢሜይሎቻችንና ፓስወርዳችን ስናስገባ እዛው ዌብሳይቱ ላይ የራሱ ዌብሳይቱን የሰራው ሰውዬ የራሱ የሆነ የዌብሳይቱ ዳታቤዝ ስላለ ቀጥታ በራሱ ኢሜይል ገብቶ እዛው ዳታቤዝ ላይ እናንተ የራሳችሁን ኢሜይልና ፓስወርዳችሁን ያስገባችሁትን በቀላሉ እዛው ውስጥ ገብቶ ሊያይ ይችላልና በቀላሉ እናንተ በዛው አካውንታችሁን ሊሰረቅ ስለሚችል ምንም አይነት ዌብሳይት ላይ ስትገቡ የራሳችሁን ኢሜይል ትክክለኛው የምትጠቀሙትን እንዳታስገቡ። ሪል ለሆነ ነገሮች ከሆነ እርግጠኛነቱ ዌብሳይቱ እርግጠኛ መሆኑን አረጋግጣችሁ ማስገባት እንዳለባችሁ እሱን ነግራችኋለሁ። አሁን ላይ በጣም የተለመደ የስርቆት መንገድ ስለሆነ ራሳችሁን መጠንቀቅ አለባችሁ። ምንም አይነት ሊንኮችን መንካት የለባችሁም። አብዛኛው ጊዜ በተለምዶ በቃ እነሱ የሚያደርጓቸው የሚያመጣችሁ የሊንክ አይነቶች ለምሳሌ ነፃ ነገሮችን ነፃ ትምህርት ድል ምናምን እያሉ ሊያመጣላችሁ ይችላልና ከነዛ አይነት ነገሮች መጠንቀቅ አለባችሁ። ሁለተኛ ደግሞ ጓደኛችሁ በማታውቁት ሁኔታ ጓደኛችሁ ሊንክ ሲልክ እሱንም መቀበል የለባችሁ። ምንም ጓደኛችሁ ቢሆን ጓደኛችሁ ለምሳሌ እሱ ራሱ ሊልክ ይችላል ግን እሱም ላይሆን ይችላል ግን የሱ አካውንት ሃክ ተደርጎበት በሱ ስም ሊላክላችሁ ስለሚችል እሱንም ጥንቃቄ ማድረግ አለባችሁ። በጭራሽ በቃ ሊንክ የትም ይሁን ሊንክ መንካት እንደሌለባችሁ ነግራችኋለሁ። ሊንክ አብዛኛው ጊዜ አሁን ላይ ደግሞ እኛ ሀገር አሁን ኢትዮጵያ ላይ ሊንኮቹ ቀጥታ በአንድ እንደነካን ሳይሆን አካውንታችን አሁን ላይ ሊንኩን ነክተን ከገባን በኋላ ዌብሳይቱ ላይ ይወስዳል። ዌብሳይቱ ላይ ኢሜይልና ፓስወርድ አስገቡ ሲል በቃ ቀጥታ እዛ ላይ እንዳስገባን ነው እንትናችን አካውንታችን የሚሰረቀውና ከዛ አይነት መጠንቀቅ አለብን። አብዛኛው ደግሞ የላኪውን ኢሜይል አድራሻ ሁሉ ጊዜ መፈተሽ አለብን። ምክንያቱም ይሄ የፊሺንግ ኢሜይል ለመለየት ይረዳታል ማለት ነው። አካውንታችን ከተሰረቀ በኋላም ከመሰረቁም በፊት ብቻ እንደዛ አይነት ኢሜይል ተደጋጋሚ ካያችሁ spam uce.gov ላይ ሪፖርት ማድረግ ትችላላችሁ። እነሱ ሊያጣራሉ ማለት ነው። እና ይሄ የመጀመሪያው የፊሺንግ ነውና መጠንቀቅ አለባችሁ እላችኋለሁ። ሁለተኛው የሃኪንግ አይነት ቤት ኤንድ ስዊች አታክ ይባላል። ይሄ አብዛኛው ጊዜ ዌብሳይቶች ላይ ስትገቡ አንዳንድ ቦቶች ስትሉ ማስታወቂያዎች ይመጣሉና ያን ማስታወቂያ ያመጡላችሁና ያንናንተ ማስታወቂያ ብላችሁ ስትገቡ እነሱ ግን ያ ማስታወቂያ ቀይረውት ወደ ሌላ ዌብሳይት እንድትሄዱ ያደርጋሉና
ያም ዌብሳይት ወደ ማሊሸስ ሳይቶች እንዲወስዱ ያደርጓቸዋል። እንግዲህ እዛ ሄዳችሁ ማለት ሙሉ አካውንታችሁ እንደተሰረቀ ነው እንግዲህ የሚያደርጉትና ከዚህ ማስታወቂያዎች መጠንቀቅ አለባችሁ። ምንም አይነት ማስታወቂያዎችን መንካት የለባችሁ። እንግዲህ እነዛ ማስታወቂያዎች እንግዲህ ከበስተጀርባቸው ሊንኮችን አታች አድርገው ነው። ያ ሊንኮች ደግሞ ቀጥታ ወደ ማሊሸስ ሳይቶች ነው የሚወስዳችሁና ማስታወቂያዎቹ እንግዲህ በጣም ያምሩ ሊሆኑ ይችላሉ፣ ግን ከኋላ በኩል እናንተ ቀጥታ ስትገቡ ወደ ማሊሸስ ሳይቶች እንድትጎበኙ ነው የሚያደርጓችሁ። እንግዲህ ቀጥታ አካውንታችሁን በዛው ወሰዱ ማለት። ሶስተኛው ደግሞ የሃኪንግ አይነት ኪሎገር ይባላል። ኪሎገር አብዛኛው ጊዜ አፕሊኬሽን ማለት ሶፍትዌር በሶፍትዌር ነው እና ሃክ ሊያደርጉ የሚችሉት በኮምፒውተራችን ላይ ያን ሶፍትዌር ስናወርድ በጣም ትንሽዬ ሶፍትዌር ናትና ያቺን ሶፍትዌሯ ምንድነው እንደ ኖትፓድ አይነት ነገር ነውና ያን ኖትፓድ አይነት ነገር ላይ እኛ ለምሳሌ ኢሜሎቻችንን ሌላ ቦታ ላይ ስናስገባ ክሬዲት ካርዳችንን ቁጥሮችን ምናምን ስናስገባ ቀጥታ እኛ ሌላ ቦታ ሌላ ነገር ላይ ያስገባ ነው፣ ግን ቀጥታ ያ እዛ ሶፍትዌር ላይ እኛ የምናስገባው እዛ ላይ ሴቭ ያደርግልናል። ያን ሴቭ ሲያደርግ ደግሞ ቀጥታ ያን ወደ ሰራው ወደ ሶፍትዌሩ ወደ ሰራው ሰው ቀጥታ መረጃችንን ስማችንን፣ ፓስወርዳችንን፣ የክሬዲት ካርዳችንን ምናምን ሙሉ የግል መረጃዎቻችንን ቀጥታ ያጋልጣል ማለት ነው። እንደዛ አይነቶችን ዝም ብለን ሶፍትዌሮችን ማውረድን መጠንቀቅ አለብን። የግዴታ እርግጠኛ በቃ ብዙ ነገሮችን ዝም ብለን ማውረድ የለብንም። ኢንተርኔቶችን ስንጠቀም የሚመጡልን ነገሮችን ዝም ብለን እየከፈትን ማየት ሳይሆን ሪል የሆኑ ነገሮችን ማረጋገጥ አለብን። ደግሞ አብዛኛው ጊዜ ስንጠቀም ማስታወቂያዎች ከመጡ ምናምን ነገር አፕሊኬሽኑ እነዚህ አይነት ያወርዱ ምናምን የሚል አይነት ከመጡ እነዛ 100% እርግጠኛ መሆን ስለማችሉ ማውረድ ከፈለጋችሁ በስልክ ማውረድ ከፈለጋችሁ ፕላይ ስቶር ላይ ምናምን ስላለ ዝም ብላችሁ ኢንተርኔት እየተጠቀማችሁ ክሮም ላይም ሆነ ፌስቡክ ላይ የተለያዩ እንትኖች ላይ የሚመጣላችሁን ነገር ዝም ብላችሁ ማውረድ የለባችሁ ብላችኋለሁ። ይሄ ሶስተኛው የሃኪንግ አይነት። አራተኛው የሃኪንግ አይነት ዲናል ኦፍ ሰርቪስ ዶስ ወይም ዲዶስ አታክ ይባላል። ይሄ እንግዲህ ዌብሳይት ካላችሁ በጣም አታክ የሚያደርገው ዌብሳይታችሁ እንዳይሰራ ወይም እንዲጨናነቅ የሚያደርጉበት ሲስተም ነው። ጥያቄዎች እንዲበዙበት ያደርጋል። ዌብሳይቱ ላይ በቃ ቢዚ እንዲሆን ያደርጋል ዌብሳይቱ እና ከዛ በኋላ ዌብሳይታችሁ ክራሽ እንዲያደርግ ያደርጋሉ ማለት ነው። ይህን ለማድረግ ግን ሀከሮች አንድ ተግባር ያላቸውን ቡትኔት ወይም ዞምቢ ኮምፒውተሮችን ነው የሚጠቀሙት። ዌብሳይቱንም በጥያቄ እንዲጨናነቅ ያደርጋሉና እንግዲህ ያን ጥያቄዎችን እነሱ እየፈጠሩ ስለሚለፉ አታክ ለማድረግ የፈለጉትን ዌብሳይት ጥያቄ እንዲበዛበት ያደርጉበታል እና እንዲጨናነቅ በቃ በአጠቃላይ አገልግሎት መከልከል እስከሚችል ድረስ ያጨናንቁታል ማለት ነው። እሱ እኛው የሃኪንግ አይነት ዲናል ሰርቪስ ዶስ ወይም ዲዶስ አታክ ይባላል። ይሄ አራተኛው የሃኪንግ አይነት ነው ማለት ነው። አምስተኛው የሃኪንግ አይነት ፌክ ዋፕ ይባላል ወይም ዋይርለስ አክሰስ ፖይንት ይባላል። ፌክ ዋይርለስ አክሰስ ፖይንት። ይሄ ደግሞ አሁን እኛ ሀገር ላይ ብዙም የተለመደ አይደለም፣ ግን ውጪዎች ላይ በጣም የተለመደ ነገር ነው። ምን ይደረጋል? እነዚህ ሰው የሚበዛበት ቦታ ላይ ኦፊሻሊ እነዚህ ፌክ የሆኑ ዋይርለስ አክሰስ ፖይንቶችን ገመድ አልባ የመዳረሻ ነጥቦችን በሶፍትዌር በማስመሰል ዋይፋይ ይፈጥራሉ ማለት ነው። እንደዛ አይነት ዋይፋይ ከፈጠሩ በኋላ እናንተ ዋይፋይ ብላችሁ ኮኔክት በምታደርጉበት ሰዓት ላይ የእናንተን ሙሉ መረጃ ስልክም ሆነ ላፕቶፕም ሆነ ቀጥታ መረጃችሁን ይወስዳል ማለት ነው። ለምሳሌ የተለያዩ ለምሳሌ ግሪን ኤርፖርት ፍሪ ዋይፋይ ለምሳሌ የተለያዩ ሰው የሚያውቃቸውን ዋይፋይ ስሞችን ይሰጡና
ቀጥታ እናንተ ከዛ ጋር ኮኔክት ስታረጉ እነሱ የእናንተ መረጃ ቀጥታ ይሰርቃሉ ማለት ነው። ይሄ 5ኛው የሃኪንግ አይነት ነው ማለት ነው። 6ኛው የሃኪንግ አይነት ክሊክ ጃኪንግ አታክ ይባላል። ይሄ በጣም አደገኛ የሃኪንግ ቴክኒክ ነውና ለምንድን ያላችሁኝ ካላችሁ ይሄ እናንተ መንካት ያልፈለጋችሁትን ራሱ ብቻ እናንተ እዛ ዌብሳይት ውስጥ በገባችሁት ጊዜ እናንተ ለመውጣት ስትፈልጉ ግን እነሱ ሐሰተኛ የሆኑ ሊንኮችን ያስቀምጡና ሳታስቡ እናንተ ሳትነኩ እንደነካችሁ ይቆጥርና ቀጥታ አካውንታችሁ እንዲሰረቅ ያደርጋል ማለት ነው። ይሄ በጣም አደገኛ ነገር ነው። በቃ ማታለል ዘዴ ነው። ይሄኛው ደግሞ በጣም ያታልላሉ። ሳታስቡ በቃ እንትኖችን የሊንክ በተኖችን ያስቀምጡና የመውጣት ምልክት ሊያስቀምጡ ይችላሉ ከዛ ሳይት ውስጥ። እሱን እናንተ ስትነኩ ቀጥታ ወደዛ ሃክ የሚያደርጉባችሁ ሳይት ሊወስዳችሁ ይችላሉና ይሄ ክሊክ ጃኪንግ በጣም አደገኛ የማታለያ ዘዴ ነው። ይሄ 6ኛው የሃኪንግ አይነት ነው ማለት ነው። 7ኛው የሃኪንግ አይነት ኩኪ ቲፍ ይባላል። ይሄ ኩኪ ቲፍ ዌብ ብራውዘራችን ላይ ክሮም ላይ ሳፋሪ ላይ ስቶር የምናደርጋቸው የፐርሰናል ዳታዎች ያው ብራውዘሩ ላይ የሂስትሪያችን ማለት ነው ዩዘር ኔማችን ፓስወርዳችን የተለያዩ ሳይቶች ላይ አክሰስ እናደርጋለን እና ሃከሮች ምን ያደርጋሉ አይፒ ወይም ዳታ ፓኬቶችን ወደ ኮምፒውተራችን ይልካሉ። ያ የተላከልን ዳታ ፓኬት ኮምፒውተር ብራውዘሩ ላይ SSL ወይም ሴኩር ሶኬት ላየር ሰርቲፊኬት ከሌለን ቀጥታ እኛ ዩዘር ኔማችን ፓስወርዳችን ያስገባ ነው እንዳለ በቀላሉ እዛው ብራውዘራችን ላይ ሴኩር ሶኬት ላየር ሰርቲፊኬት ከሌለን ቀጥታ ለሃከሮች ተጋላጭ ነን ማለት ነው። ይሄ ኩኪ ቲፍ የሚባለው ያው ክሮም ላይ ሳፋሪ ላይ የተለያዩ እንትኖች ላይ አለ እንደ ሂስትሪ የሚቀመጥ ብራውዘሮች ላይ እንደ ሂስትሪ የሚቀመጠው ማለት ነው። ስናስቀምጥ ሴቭ ምናምንኛ ለምሳሌ ኢሜይላችንን እና ፓስወርዳችንን ስናስገባ ለምሳሌ እንደ ኤክስቴንሽን ያስቀምጥነው ከሆነ ለምሳሌ አቪራም ከሆነ ምናምን ከሆነ ሴቭ የምናደርጋቸው ነገሮች አለ። እነሱን ሃክ ለማድረግ የፈለገው ሰውዬ ለኛ ምን ይልከን አይፒ ዳታ ፓኬት ይልከን። እሱ ሲልክልን ብራውዘራችን ሴኩር ሶኬት ላየር ሰርቲፊኬት ከሌለ ደን ማለት ነው አካውንታችን መረጃችን በእነሱ እጅ ይወድቃል ማለት ነው። አብዛኛው ጊዜ ዌብሳይቶች ለምሳሌ HTTPS ብሎ የሚጀምሩ ዌብሳይቶች በጣም ሴኩር ሊሆኑ ሳይቶች ናቸው። ግን HTTP ተብሎ ኤስ ከሌለው ይሄኛው የሴኩር ሶኬት ላየር ሰርቲፊኬት ስለሌላቸው ኮንሲደር አያረጋቸውም ማለት ነው። ይሄ ኩኪ ቲፍ 7ኛው የሃኪንግ አይነት ነው እና የመጨረሻው ቫይረስ እንደ ቶርጃንስ። እነዚህ እንግዲህ የምናውቃቸው ናቸው። ቫይረስ እንግዲህ በማሊሸስ ሶፍትዌር ፕሮግራም የሚሰራ ነው። ኮምፒውተራችን ላይ ኢንስቶል ስናደርግ ቀጥታ ፋይላችንን ሃክ ያደርጋሉ ማለት ነው ሃከሮች እና ሃክ ካደረጉ በኋላ የፈለጉትን ፋይላችንን ሊቆልፉብን ይችላሉ። እንደፈለጉት ፋይሎቻችን አስፈላጊ የሆነ መረጃ ካለ ለሌላ ሰው አሳልፈው ሊሰጡ ይችላሉ። በዛው ገንዘብ ሊሰሩ ይችላሉ እና የተለያዩ አስጠሊታ የሆኑ ነገሮችን ሊሰሩ ይችላሉ ቫይረሶች። አብዛኛው ጊዜ ቫይረሶች እኛ የምናውቀው ተሰርተው የሚመጡ ቫይረሶች አሉ። በፍላሽም ይሁን በተለያዩ በሊንኮችም ሊመጡ ይችላሉ። እንግዲህ ይሄ ቫይረስ እንደ ቶርጃንስ የሚባሉት እነዚህ በሶፍትዌር ደረጃ በፍላሽ ለምሳሌ ፍላሹን ቀጥታ ስንሰካ ምንም አይነት ነገር ሳያሳይ ቀጥታ ፋይሉን ወደዛ ሰውዬ ላዘጋጀው ሰውዬ ይወስዳል። ፋይሎቻችን ምንም ሳይቀሩ በዛ ሰውዬ እጅ ቁጥጥር ስር ይውላል ማለት ነው። ይሄ 8ኛውና የመጨረሻው የሃኪንግ አይነት ነው እና በመጨረሻም ለማለት የምፈልገው
እንግዲህ 8ቱንም አይታችኋል። ፊሺንግ፣ ቤት ኤንድ ስዊች አታክ፣ ኪሎገር፣ ዲናር ኦፍ ሰርቪስ፣ ክሊክ ጃኪንግ፣ ፌክ ዋፕ፣ ኩኪ ቲፍ እና የመጨረሻው ቫይረስ እንደ ቶርቸር። እነዚህ እንግዲህ አደገኛ አሁን ላይ እየሆኑ ያሉ ነገሮች ናቸው እና ከእንደዚህ አይነት ነገሮች መጠንቀቅ አለባችሁ። ሊንኮችን እንዳትነኩ፣ ዝም ብላችሁ አፕሊኬሽኑን አውርዳችሁ ለመጠቀም እንዳትሞክሩ። እርግጠኛነቱን ስታረጋግጡ ብቻ አፕሊኬሽኖችን፣ ሊንኮችን መጠቀም እንዳለባችሁ ነግራችኋለሁ። በመጨረሻ ሰብስክራይብ ማድረጋችሁን እንዳትረሱ፣ ላይክ ሼር ማድረጋችሁን እንዳትረሱ።